ጤና ይስጥልኝ የአዲስ አበባ ተታታዮች፣ እንዴት ሰነበታችሁ? እንዴት ከረማችሁ? እንግዲህ ርዕሳችን ሲንጀምር ሁለቱ ሴቶች በአንድ ሳምንት የሚል ርዕስ ነው የሰጠነው። ሰሞኑን እንግዲህ አንድ ሃናን የምትባል ልጅ እንደዚሁ ራሷን ከስምንተኛ ፎቅ ጥላለች። እንዲሁም ዛሬ ደግሞ የሰማነው አርቲስት አብርሃምን ወደ እስር ቤት የከተተው ወይ ደግሞ በፖሊስ ቁጥጥር ስር እንዲውል ያደረገው ደግሞ ሌላ አንድ ክስተት ተፈጥሯል። ቤዛ የምትባል ጥቁር አንበሳ የምትሰራ ልጅ አርቲስት አብርሃምን የሚመለከተው መረጃ ማለትም የዶክተር ቤዛን የጥቁር አንበሳ ተማሪና እዛ በሙያ እያገለገለች ስላለችው ቤዛ መረጃ እንሰጣችሁና በሚቀጥለው ደግሞ ከሱ ቀጥሎ ደግሞ ሰሞኑን ህይወቱ ያለፈው በዚሁ መልኩ ስለ ሃናን ያለውን ነገር እነግራችኋለን። እንግዲህ ዶክተር ቤዛ ጓደኞቿ እንደሚሉት በጣም ህልም የነበራት ከብዙ ጓደኞቿ ጋር የምትግባባ ስራዋን የምትወድ ነበረች። በጣም ሰዎችን በመርዳት ትታወቃለች ጥቁር አንበሳ ውስጥ። ዶክተር ቤዛ እንግዲህ ባለፈው ሮብ ከአርቲስት አብርሃም በላይነህ ወይ ደግሞ ሻላይ ይሄ ልጅ ያው ታቁታላችሁ ከፎቅ እሱ ከሚኖርበት ኮንዶሚኒየም ከፎቅ ራሷን ወርውራ በህይወቷ ሊያልፍ ችሏል። እንግዲህ ከወደቀች በኋላ ድንገተኛ ክፍል ውስጥ ገብታ ነበረ። ነገር ግን ያው ሳይሳካ ቀርቶ ህይወቷ አልፏል። ዶክተሯ እንግዲህ ባልደረቦቿ ሊረዷትም ቢሞክሩ ምንም ልታገኝ አልቻለችም። በዚህ ምክንያት እንግዲህ በአንድ ሳምንት ውስጥ ሁለተኛ ሴት ናት እንግዲህ በዚህ መልኩ ህይወቷን ያጣችው። ፖሊስ እንግዲህ ይህን ነገር እያጣራ ይገኛል። በዚህ ምክንያት እንግዲህ ተወዳጁ አርቲስት አብርሃም በላይነህ መጀመሪያ ተጠርጣሪ ሆኖ በፖሊስ ቁጥጥር ስር ውሏል። አብርሃም እንግዲህ አሁን በፖሊስ ቁጥጥር ስር ነው የሚገኘው። ልጅቷ እንግዲህ ጓደኛው እንደሆነች ተነግሯል። በዚህ ምክንያት ነው እንግዲህ ተጠርጥሮ የታሰረው። ምንድን ነው ልጅቷ ራሷ እንዲህ ልትጥል የቻለችበት ምክንያት ምንድን ነው የሚለውን ለማጣራት ይመስለኛል ፖሊስ በቁጥጥር ስር ላይ ያዋለው። እስካሁን ድረስ እንግዲህ ያለው መረጃ ይሄንን ይመስላል። ዶክተር ቤዛ እንግዲህ በዚህ መልኩ ነው ህይወቷ ያለፈው። አብርሃምም እንግዲህ ጓደኛው ስለሆነች ተጠርጥሮ ገብቷል። እስቲ እንግዲህ እየተከታተልን ያለውን መረጃ እናቀርብላችኋለን። እንግዲህ ያው አብርሽ በተለይ ደግሞ ሻላይ በሚለው እንደዚሁም በቅርቡ የሰራቸው ካሊቢራ ጋር እንዲሁም አንድ ሌላ ባህላዊ ክሊፕ በጣም ተወዳጅ የነበረ ዘፈን ያለው ልጅ ነው። እንግዲህ እሱ አደረገው ያላደረገ የሚለውን ነገር ፖሊስ አጣርቶ እስከሚነግረን ድረስ ያለው መረጃ ይህን ይመስላል። እንግዲህ ለቤዛ ቤተሰቦች መጽናናትን ይስጥ ነው የምንለው። ፍትህ ለእሱ አይሁን ነው ምለው። በዚሁ በተያያዘ ዜና እንግዲህ ሰሞኑን ደግሞ በጣም አነጋጋሪ የነበረው የሃናን ጉዳይ እንደዚህ በሰፊው ዳሰነዋል። ቀደም ሲል ያያችሁት ቪዲዮ የእህታችን ሃናን ነው። ሃናን እንግዲህ የጅማ ልጅ እንደሆነች ታውቋል። 25 ዓመቷም እንደሆነ መረጃ ደርሶናል። ወጣት ናት። የዩኒቨርሲቲ ተማሪ ነበረች። እንግዲህ ከእጮኛዋ ጋር ኒካ ወይ ደግሞ ቀለበት ለማሰር
አስበው ወደ አዲስ አበባ መጥተው ነበረ። ለሰርጋቸው የሚያስፈልጋቸው ነቃዎች ለመግዛት እዚህ ሆቴል ላይ 8ኛ ፎቅ ላይ በርጎ ይዘው ማረፊያ ክፍሉስ ነበሩ። አዲስ ፖሊስ እንግዲህ ከታዲያስ አዲስ ጋር ባደረገው ቆይታ በሆቴሉ እንዳሉ ነው በመካከላቸው አለመግባባት ተፈጥሮ ይጨቃጨቃሉ። የዚህ አለመግባባት እንግዲህ እንደተረዳሁት ከሆነ ሰውየው ተሌላ ሚስት እንዳለው ነው እንግዲህ የነገራት። እሷ ሁለተኛ እንደምትሆንና ከዚህ በፊት ሚስት እንዳለው ሲነግራት ነው እንግዲህ ጭቅጭቁ የጀመረው የተባለው። በዚህ ምክንያት እንግዲህ በሚጨቃጨቁበት ሰዓት በጣም ኢሞሽናል ስትሆን ያው ሊያገባኒ ከሊያስርላት ያለው ሰውዬ ያው ክፍሉን ጥሎ ይወጣል። ሆቴል ውስጥ የነበሩትን አስተናጋጆች እስቲ አሁን ያለችበት ሁኔታ ጥሩ አይደለም፣ ተበሳይታ ነበር፣ ስለዚህ ቼክ አድርጓ ሲል ያው እንግዲህ ሄደው ቼክ ሲያደርጓት ከስምንተኛ ፎቅ ራሷን ስትጥል ያው መሬት ለማረፍ ነበረ፣ ነገር ግን ሶስተኛ ፎቅ ላይ ወደቀች። በዚህ ምክንያት እንግዲህ ህይወቷ አልፏል። እንግዲህ በጣም በሚያሳዝን ሁኔታ ቪዲዮውን ስትመለከቱት የነበራት ተስፋ የነበራት ደስታ አንስተው በጣም በጣም ልብ ይሰብራል። እንግዲህ ብዙ ጊዜ እንደዚህ ቀድሞ ሳይነግራት በአጋጣሚ መናገሩ ከዚህ በፊት እንደውም አንድ አረብ ሀገር ላይ እንዳይነ መረጃ ሰምቻለሁ። ልክ እንደዚሁ ሁለተኛ ሚስቱ እንደሆነ ሲነግራት በጣም ፌንት በልታ ብዙ ነገር ውስጥ ገብታ እንደነበርና ብዙ ጊዜ እንግዲህ እንደዚህ አይነት ነገሮች ሀንድል ለማድረግ በጣም በጣም ይከብዳሉ። አይኔ ማድረግ እችላለሁ ብሎ ካሰበ ወንዱም ወይ ደግሞ መጽሐፍ ቁርአኑ ይፈቅድልኛል ብሎ አስቦ ይሄን ነገር ነው እንዳደረገው የሚገባኝ። ግን አሁን ያለንበት ጊዜ እንደምታውቁት ነው፣ ድሮ አይደለም። ስለዚህ ሴቶቹ ይህን ነገር የመቋቋም እንትናቸው ላይክ በጣም በጣም ትንሽ ነው እና በጣም ኢሞሽናል ያደርጋቸዋል። ይሄ ነገር ነው እንግዲህ ሀናንንም ህይወቷ እንድታጣ ያደረጋት። እጅግ የሚያሳዝን ነገር ነው። እንግዲህ ፈጣሪ ህይወቷን በገነት ያኑርላት፣ ለቤተሰቦቿ መጽናናትን ይስጥ። እስቲ እናንተስ እንደዚህ ሁለተኛ ወይ ደግሞ ሶስተኛ ሚስት ማግባት ትክክል ነው ወይ ብላችሁ ታስባላችሁ? እስቲ እንወያይበት። ወደ ሚቀጥለው መረጃ ወስዳችኋለሁ። አባቴ ከጣፈጥ ብርቄ ከአባቴ ከአቶ አያሌው ዳርጌ በተረገዝኩኝ በ18 አመቷ ነው የወለደችኝ። በ18 አመቱ ይሄ ልጅ ተወልዶ ከዚያ በኋላ ተወለደ። ይሄ ልጅ ተወለደ፣ ወለደች ጣፈጥ ምናምን ተባለ። እንደው ይሄን ያህል አርግዛ ነው በ18 አመቱ ተወለደው ተወለደ። ከዚያ በኋላ ክርስትናው ሁላንት ስንል በቃ ክርስትናው እንትን ስንል ማለት ነው ልጁ በቃ ይገመም እያለ ይሄ ነገር አሁን ለዓለም ራሱ እስካሁን ያለመቅረቡ በጣም ሰው ጠፍቶ ነው ማለት ይቻላል። እነሱም አሁን ነው አካባቢው እነዚህ ለሚዲያም ቅርብ የሆነው እንጂ እሱም አልነበረም እንደነገራችሁ። ስለዚህ ሴትዮዋ በጣም የተጎዱ ናቸው 18 አመት በማርገዛቸው ማለት ነው። እንደሰማችሁት እንግዲህ ቪዲዮ ላይ ይህ ነገር ተፈጠረ የተባለው በአማራ ክልል ነው። እናትየው ልጃቸውን 18 አመት አርግዘው ነው የወለዱት የሚል በጣም አስገራሚ የሆነ መረጃ ወጥቶ ነበረ። ኢንተርኔት ላይም ትልቅ መነጋገሪያ ነበረ፣ ለማመን ይከብዳል። እንዲሁም አንዳንድ ሰዎች ከእውነታው ይልቅ ማለትም ከመረጃው ይልቅ ወደ ሹፈት የገቡ አሉ። ትንሽ ግራ ስለሚያጋባ ነው። ምክንያቱም ሰው እንዴት 18 አመት አርግዞ ይወልዳል የሚለው ነው። ፍጹም ሰምቼ አላቅም እንደ አይነት መረጃ ከዚህ በፊት እንግዲህ አይታወቅም። ግን በጣም አስገራሚ መረጃ ስለነበረ ነው ካልሰማችሁት እንድትሰሙት ብዬ ነው። እናንተስ እንዴት ነው ይሄ ነገር የመሆን እድሉ ምን ያህል ነው ብላችሁ ታስባላችሁ? እጅግ ግራ የሚያጋባና የሚገርም መረጃ ነው። አንደኛው ደግሞ ምክንያት ቤተሰቦቹ ጉዳዩን ሲያብራሩ በጣም በኮንፊደንስ እና ማለት በደንብ አምነውበት ነው የሚያወሩት እና
ምንድነው ለምሳሌ እነዚህ ሰዎች ይሄን ነገር በማለታቸው ደግሞ ይሄን ወደ ሚዲያ አምጣታቸው የሚጠቀሙት ነገር ምን አለ? ይሄ ነገር ከሌለ እንዴት ደፍሮ 18 አመት ተረገዘ ሊሉ ይችላሉ የሚሉት ነገር ደግሞ ሲያስተታስቡት ነገሮቹ ትንሽ ግራ ያጋባሉ። ቤተሰቦቹ ምንም አይነት ምክንያት የላቸውም ይሄን መረጃ ይዘውቶ የሚያገኙትም ጥቅም የለም። ግን ደግሞ እነታውን ደግሞ سنጋፈት ደግሞ سنናዩ ደግሞ 18 አመት መረገዝ ደግሞ እንዴት ነው ለናት ሲቻላል ወይ የሚለው ነገር ጥያቄ ፈጥርብናል። ለማንኛውም ከፍተኛ መነጋገሪያ ስለነበረ ነው ያቀረብንላችሁ ሐሳቡ እንዴት ታዩታላችሁ እስቲ እንወያይበት። ለዛሬ ያዝንላችሁ መረጃዎች እነዚህ ነበሩ። አዲስ አውቶች ነን ሼር ሰብስክራይብ ላይክ በማድረግኛ ቤተሰብ ይሁኑ። ደግሜ እስከማገኛችሁ ድረስ በሰላም ቆዩልን። ሀገራችን ኢትዮጵያን ሰላም ያድርግልን። የመጣ ካለው አስከፊ ጦርነትም እግዚአብሔር እንግዲህ ባጭሩ ያስቀረው ነው ምንለው አንዳንድ ነገሮች ያያየን ነው። በኢትዮጵያና በትግራይና በኤርትራ ቦርደር ላይ እንዲሁም በወልቃይት አካባቢ አስፈሪ ነገሮች እየተፈጠሩ ነው። ፈጣሪ እንግዲህ ረድቶን እንደባለፈው አመት አይነት ጦርነት ውስጥ አያስገባን። አሁን ካለው የኑሮ ውድነት አሁን ካለው ኢትዮጵያ ከገባችበት አደገኛ የሆነ የኑሮ ግሽበት ይሄ ነገር ከተጀመረ መኖርም በጣም ከባድ አሁንም በጣም ከባድ ሆናል ከዚህ ባስ ይከብዳልና እንደ ሀገር የመቀጠላችን ነገርም አሳሳቢ ስለሚሆን እንግዲህ ፈጣሪ ረድቶን ሰላሙን ያወርድልን ነው የምለው። ዳግሜ እስከማገኛችሁ በጤና ተጠብቁኝ። ሀገራችን ኢትዮጵያን ለዘላለም በሰላም በፍቅር ያኖርልን።